2012 አፍሪካ ዋንጫ ማጣሪያ ኢትዮጵያ የመጨረሻ ጨዋታውን በድል ተወጣለች። አሰልጣኝ ቶም ሴንትፊት በጨዋታው እንደተደሰቱ ሲገልጹ በአዲስ አበባ ስታዲየም ተደምተው ተመልካች ተቃውሞን አሰምቷል። ከ23 ዓመት በታች እድሜ ያላቸው ተጫዋቾች አካተተ የማደጋስካር ቡድን በመጀመሪያው አጋማሽ የጨዋታ ብልጫ ወስዷል። ጨዋታው በተጀመረ በሮትኛው ደቂቃ 15 ቁጥሩ ራዛፊ ማንሃንድሪ ማደጋስካርን ቀዳሚ አድርጓል። ከዚህ በኋላ የኢትዮጵያ ቡድን በኦሞድ ኩሪ ጌታነ ከበደና አስራት መገርሳ የሚያስቆጭ ድሎችን አመክኗል። ኦሞድ ኩሪ የመጀመሪያ ጨዋታ ከመጠናቀቁ በፊት ኢትዮጵያን አቻ አድርጓል። በሁለተኛው አጋማሽ ሽመልስ በቀለና መስዑድ ማመን ከተቀየሩ በኋላ የኢትዮጵያ ቡድን የተደራጀ እግር ኳስን በተወሰነ መልኩ ማሳየት ችሏል። 3 ግቦችንም አግኝቷል። አዳነ ግርማ ከርቀት ያስቆጥራት ግብ ኢትዮጵያን መሪ አድርጋለች። ተከላካዮቹን ድክመት በመጠቀም የማዳጋስካሩ ራካቶ ኖሚን ጃሃሪ ማዳጋስካርን አቻ አድርጓል። ተቀይሮ የገባው ሽመልስ በቀለ እንዲሁም ፍቅሩ ተፈራ በፍጹም ቅጣት ምት አራተኛውና ሶስተኛው ግብ ከመረብ አሳርፏል። አሰልጣኝ ቶም ሴንትፊት ቡናቸው 3 ለባዶ ያሸንፋል የሚል ግምት እንደነበራቸው ተናግሯል። አሰልጣኙ ካለፉት 3 ጨዋታዎች ጥሩ ልምድ እንዳገኙ ጠቁሟል። በዚህ ጨዋታ ግን ማዳጋስካር 2 ግብ ማስቆጠሩ አስገርሞኛል ነው ያሉት። የማዳጋስካር እግር ኳስ ፌዴሬሽን ፕሬዝዳንት ሚስተር አህመድ የኢትዮጵያ ቡድን አድንቀው የወጣት ስብስብ ያዘ የማዳጋስካር ቡድንም ጥሩ እንደነበር ጠቁመዋል። 4 ልምድ ያላቸው ተጫዋቾችን ብቻ ያካተተው የማዳጋስካር ቡድን ከ23 ዓመት በታች ተጫዋቾችን የያዘው ለልምድ መሆኑን ፕሬዝዳንቱ ይፋ አድርገዋል። ለሁለት ቀናት በጊዮን ሆቴል ሲከናወን የነበረው የኢትዮጵያ እግር ኳስ ፌዴሬሽን መደበኛ ጠቅላላ ጉባኤ ተጠናቀቀ። በፌዴሬሽኑ በ2004 የውድድር ዓመት ውድድሮች ደረጃቸውን በተጠበቀ መልኩ እንዲካሄዱ